እንኳን አደረሳችሁ ዛሬ መስቀለ ኢየሱስ ይባላል እንዴት ናችሁ ሰላም ናችሁ አሁን በእማማ ሚዲያ በእማማ ቲቪ በወንጌል ላይ ገብተናል አስተያየት ካላችሁ ስክሪኑ ላይ በሚዞረው ስልካችን ስክሪኑ ላይ በምታዩት የባንክ ሰባችን ሁሉንም አስተያየት ማድረግ ትችላላችሁ መስጠ ትችላላችሁ ይሰማል እንዴት ናችሁ ይሰማል

ገባ ገባ በሉ ዛሬ እለተ ረቡ ዛሬ እለተ ረቡ መርሃ ግብራችን አሁን ጀምሯል እግዚአብሔር የወደቁትን ያነሳል የሰው ሁሉ ተስፋ እግዚአብሔር ነው ሁላችሁም በዚህ የገባችሁ የእማማ ሚዲያ የእማማ ቲቪ በወንጌል አላፍርም ፌክስቡክ ላይ ሼር እና ላይክ አድርጉ ሼር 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 በጣም ጥሩ ውድ ተመልካቾቻችን ዛሬ ለየት ያለ ትምህርት ነው ማዳመጥ አለባችሁ መስማት አለባችሁ ቃሉን ለመስማት ገባገባ በሉ የእግዚአብሔርን ቃል ለመስማት ገባገባ በሉ እንዴት ናቸው በሀገር ውስጥ በውጭ ሀገር በመላው ዓለም ሆናችሁ የምትከታተሉን ገባ ገባ በሉ ይህንን የምሥራች ቃል ትሰማላችሁ መዝሙር ይበቃናል እናመሰግናለን እግዚአብሔር ይስጥልን ለዘመሩልን ቃለ ሕይወት ያሰማልን አሁን የመጀመሪያ ስራችን ጸሎት ነው እንጸለያለን አቤቱ አምላካችን መድኃኒታችን ኢየሱስ ክርስቶስ ወይ በስሜ ሁለትም ሦስት መሆናችሁ ብትገኙ እኔ በመካከላችሁ እገኛለ ያልክቸር አምላካችን በመካከላችን ተገኝተ ጉባኤያችንን ባርክልን ማኅበራችንን አስፋልን ሰምተን ለመዳን ጸለየን ለመሰማት እንድታበቃን ያንተ ቅዱስ ፈቃድ ይሁን ጌታ አምላክ የፈጣሪ ኢየሱስ ክርስቶስ ወይ ስለ እናተ ስለ ድንግል ማርያም ብለህ አቤቱ ኢትዮጵያን ይቅርበ ለዓለም ሁሉ ሰላም ስጥ ጌታ ሆይ ሆስፒታሉ የተኙትን በእስር ቤት ያሉትን በየቦታው በመከራ በስቃይ በፈተና ውስጥ ያሉትን አትርሱን አስቡን ብለው በጸሎተ ማርያም የተማጸኑትን ሁሉ በቸርነት አስባቸው እኔንም ሀጥ ባሪያህን ገብረ መስቀልን አስበኝ ልመናችንንና ጸሎታችንን ወደ በቸርነት ተቀበል አቡነ ዘበ ሰማያት የትቀደስ ስም ትምፀ መንግስት ለአብ ለወልድ ለመንፈስ ቅዱስ ምስጋና ይሁን ዛሬም ለዞትርም እስከ ዘላለሙ ድረስ አሚን ሁላችንም ቀኝጃችንን አውጥተን እናማተ በስም አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን በስም ወወልድ ወመንፈስ ቅዱስ አህዱ አምላክ አሚን እናቶቼ አባቶቼ እህቶችና ወንድሞቼ እግዚአብሔር አምላካችን በዝች እለት በዝች ሰዓት በዝች ደቂቃ ቃሉን ለመናገር ቃሉንም ለመስማት የሰበሰበን አምላካችን ክብር ምስጋና ይድረሰው እንዴት ዋላችሁ እንዴት አመሻችሁ እንደምን ሰነበታችሁ እኛ እግዚአብሔር ይመስገን ደህናነን አምላካችን መድኃኒታችን ኢየሱስ ክርስቶስ ቃሉን ሰምተን ወደ ተግባር ለመግባት እንዲያስችለን መጀመሪያ አንዳንድ አጫጭር ማስታወቂያዎች ነግራችሁና ወደ ርእሴ መለሳለሁ የመጀመሪያው እንኳን ደስ አላችሁ እንኳን ደስ መምህር መጋቢ ሀዲስ መምህር ዳንኤል አለባቸው ተፈቶ በሰላም ወደ ቤቱ ገብቷል እንግዲህ ሁላችሁም ስትጸልዩ ስንጸልይ ሰንብተን ነበር እንግዲህ አቡነ ኪሮስ በለተቀናቸው ያው መምህር ዳንኤል መጋቢ አዲስ መምህር ዳንኤል አለባቸውን ወደ ቤቱ ተስራቱ ተፈቶ እንዲገባ እግዚአብሔር ፈቅዷል እግዚአብሔር ይመስገን እንላለን ሁለተኛው እንደተለመደው ልዩ ጉባኤያችን ታሳስ 12 13ና 14 አርብ ቅዳሜ እሁድ በዚህ ሶስት ቀን ልዩ የሆነ በዘማርያን በሰባካያን ወንጌል በብፁዓን አባቶች መሪነትና ሰባ አስተማሪነት ባራኪነት ልዩ ጉባኤያችን ይካሄዳልና ማንም እንዳትቀሩ ቅርብ ያላችሁ በቀጨኔ ምራፈ ቅዱሳን ሰገነት ቅድስ ኪዳ ኅብረትና አቡነ ዜና ማርቆስ አንድነት ገዳም ተገኝታችሁ እንድትማሩ እንድንዘምር እግዚአብሔር ይፍቀድልን በ12 በ13 በ14 በቀጨኔ ምራፈ ቅዱሳን ሰገነት ቅዱስ ኪዳን አቡነ ዜና ማርቆስ በሩቅ ላላችሁ በቀጥታ ኦንላይን ስርጭታችን እንድትከታተሉ በኦንላይን ስርጭታችን በቀጥታ እንድትከታተሉ በሩቅ ላላችሁ በቅርብ ላላችሁ በቦታው እንድትገኙ ሁለተኛው ማስታወቂያ ነው ሶስተኛው ማስታወቂያ እግዚአብሔር ይስጥልን የዝየህክምን ለህክምና የምንረዳቸው ሰዎች ለህክምና የምንረዳቸው ሰዎች አምሳ ሁለት ሺ አግኝተናል አምሳ ሁለት አግኝተናል ቀሪው ሀያ ስምንት ነው እንድትሞሉላቸው ጠይቃለሁ ሀያ ሺ ነው የቀረው ተከፍሏል አግኝተናል አንዳንድ ነው ለሰማኒያ ሰው አንዳንድ ነው ስለዚህ የህክምናው አመት ሙሉ በነፃ እንዲታከሙ ማለት ነው ለሰማኒያ ሰው ክፍያ ነው ሌላው የገና እንግዲህ አመት ባል ለ300 ሰው አንዳንድ አንድ አቅማቸው የፈቀደውን ዘይት ዱቄት እንድንገዛላቸው እንደገና ደግሞ የነዳያን ግብዣው በ29 ነው በ28 ነው ገና እኛ የምናበላው በ29 ሰኞ ምሳ ነው በአብርሃም ድንኳን የነዳያን ግብዣ የምሳ ግብዣ ነው ለሱም ያስፈልገን 150 ሽብር ነው ሁለት ሰዎች 20 ሽብር ሰጥተዋል አሁን የቀረው 130 ሽብር ነው 130 ሽብር ነው የቀረው ለነዳያን ግብዣው 20 ሽብር ሰዎች ሰጥተዋል ሌላው እንደ እግዚአብሔር ፈቃድና ቸርነት ሁለት በሬ ለሁለት በማዕከል ላይ የሚረዱ ዘጠና ሽብር ነው እሱ ምንም አልተገኘም ሌላው እንግዲህ በአጠቃላይ ለዘይቱ ለዱቄቱም የተገኘው እስካሁን ድረስ 45 ብር ብቻ ነው 45 ሽብር ብቻ ነው የተገኘው ስለዚህ ቶሎ ቶሎ በሉ እስከ እስከ 25 ድረስ እስከ ተሐሳስ አ ድረስ 15 ቀን አላችሁ 15 ቀን አላችሁ አቅማችሁ የሚችለውን ሁሉ አድርጉልን የባንክ ሂሳብ ቁጥራችን ንግድ ባንክ አዋሽ ባንክ አቢስናያ ባንክ አባይ ባንክ ስክሪኑ ላይ ፍለፊት የሚዞረው ነው የሃይማኖት እውቀት ማስፋፊያ ማህበር እያላችሁ እዚህ ስክሪኑ ላይ ባስቀመጥ ነው ስክሪኑ ላይ ባለው ሂሳብ ቁጥር መላክ ትችላላችሁ ምናልባት ምናልባት በማህበር ስም መላክ የማችሉ ደግሞ በቴሌግራም በዋስታፕ በቫይበር በኢሞ ላይ አስቀምጫለሁ የግል በግል ለምትልቁ በግል ለምትልቁ አስቀምጫለሁ እንደገና ደግሞ ገንዘቡን ልካችሁ ባንክ ገቢ ካደረጋችሁ በኋላ ለበሬ ነው ለድግስ ነው ለዘይትና ለዱቄት ነው ለዝህ ነው ብላችሁ ለህክምና ነው ብላችሁ ደውላችሁ ንገሩን ወይንም የላካችሁትበትን ሲሊፕ ቴሌግራም ላይ ዋስታብ ላይ ኢሞ ላይ ላኩልኝ መልስ ሰጣለሁ ደርሶኛል አመሰግናለሁ ብዬ እናገራለሁ አለበዛ እኔና እናንተ ካልተናበብ ካልተነጋገር እኔ ጋ ካልደረሰ እናንተም ልካችሁ እኔም ሳይደርሰኝ በመንገድ እንዳይቀርባችሁ አስባችሁ አድርጉ እሺ አስባችሁ ላኩልኝ የላካችሁበትን ላኩልኝ ድምፅ አስቀምጡልኝ በጽሁፍ ላኩልኝ ያኔ ደግሞ እዛው በላካችሁበት በውስጥ መስመር ላይ መልሱን እናገራለሁ በጣም አመሰግናለሁ እግዚአብሔር ይስጥልኝ አሁን ደግሞ ወደ ትምህርታችን ርዕስ እንሄዳለን ርዕሳችን የትምህርታችን ርዕስ ሰዎች ንጉሥ ቴዎድሮስ ይመጣል ብለው የሚጠብቁት ነው? ለምንድን ነው የሚጠብቁት አሁን እንግዲህ ይህንን ከዚህ በታች የተጻፈውን አነብላችኋለው ለምንድን ነው የሚጠብቁት ሁላችሁ ይህን ጥያቄ ስ ውስጥ ሳሉት ብዙ ሰዎች ንጉስ ቴዎድሮስ ይመጣል ብለው የሚጠባበቁ አሉ የምንጠብቀው ሰማያዊ ነው ወይስ ምድራዊ ነው ሐሳባችን ሰማያዊ ነው ወይስ ምድራዊ ሐሳብ ነው ሞት እንዲያስቀርልን ነው ወይስ አብረን ለመንገስ ነው ለየትኛው ነው አሁን ነገ ተነጎዲያ መቼ ነው ንጉሥ ቴዎድሮስ የሚመጣው እያላችሁ ልባችሁን በሱ ላይ ያደረጋችሁ ሰዎች እምነታችሁን በሱ ላይ ያደረጋችሁ ሰዎች ለየትኛው ነው ምንድን ነው የፈለጋችሁት ፍላጎታችሁ ምኞታችሁ ሐሳባችሁ ምንድን ነው ቅዱስ ጴጥሮስ እንዲህ ይላል አንደኛ የጴጥሮስ መልእክት ምራፍ ሁለት ቁጥር 11 አንደኛ የጴጥሮስ መልእክት ምራፍ ሁለት ቁጥር 11 ላይ እንዲህ ይላል የእግዚአብሔር ቃል ወንድሞች ሆይ ይላል ወንድሞች ሆይ ነፍስን ከሚዋጋ ልብ በሉ ነፍስን ከሚዋጋ ስጋዊ ምኞት ይላል ነፍስን ከሚዋጋ ስጋዊ ምኞት ትርቁ ዘንድ ይላል ትርቁ ዘንድ እንግዶችና ምጻተኞች እንደ መሆናችሁ መጠን መልካም ስራ እየሰራችሁ ለዘላለም ሕይወት የሚሰጠውን መልካም ስራ እየሰራችሁ ሰማይና ምድርን የሚያሳልፈው ጌታ በግልጥ የሚመጣ መሆኑን አውቃችሁ ተዘጋጅታችሁ ጠብቁ ይላል የሚመጣው ኢየሱስ ክርስቶስ ነው አለምን ያሳልፋል አለም በሙሉ ያልፋል ለዘላለም ከክርስቶስ ጋር ነግሰን እንኖራለን ይላል ምናልባት ብዙዎቹ የሚያስጨንቋችሁ አሁን እናንተ የተጨነቃችሁበት ነገር ምድራዊ ንጉስ ይመጣል አዎ ይመጣል አይቀርም ግን ሞትን አያስቀርም ግን ኃጢአትን አያስቀርም ግን የሚመጣው እሱም ራሱ የሚሞት የሚሻር ንጉሥ ነው ንጉሥ ቴዎድሮስ ይመጣል ከሞት የተረፉትን ይሰበስባል አዎ ምድራዊ ንጉሥ ነው ሰማያዊ አይደለም ደግ ንጉሥ ነው ደጋግ ሰዎችን ያስከትላል እሱም ይሞታል እናንተም ትሞታላችሁ እኛ ግን የምናምነው የምንከተለው የምንሰግድለት የምንንበረከክለት የምንገዛለት ሰማያዊው ንጉስ ኢየሱስ ክርስቶስ ይመጣል አለምን ያሳልፋል እግዚአብሔር ሰገሃደ ይመጽ እግዚአብሔር በግልጽ ይመጣል በፊቱም እሳት ይነዳል ይላል ከክርስቶስ ጋር የነገሱት ለዘላለም ነግሰው ይኖራሉ ረሃብ የለም ጥም የለም ስደት የለም ችግር የለም ስቃይ የለም ሞት የለም ቸነፈር የለም በሽታ የለም አዎ ወገኖቼ ምድራዊውንና ሰማያዊውን ንጉሥ በአእምሯች ውስጥ አስቀምጡና መዝኑት ብዙ ሰዎች የሚጠብቁት ነገር ምድራዊ ከሆነ ምድራዊ ሆነው ይቀራሉ የምንጠብቀው ነገር ሰማያዊ ከሆነ ሰማያዊ ሆነን እንቀራለን በየፍርኩታው በየገዳሙ በየዋሻው በየጫካው የምትንከራተቱት የምትራቡት የምትጠሙት የተጨነቃችሁት ለንጉሥ ቴዎድሮስ መምጣት ከሆነ ተሳስታችኋል ማለት ነው ተሳስታችኋል ማለት ነው እግዚአብሔር እንዲህ ይላል ወገኖች መዝሙር መዝሙረ ዳዊት ማለት ነው 33 በቅንፍ 34 ቁጥር 11 መዝሙር 33 በቅንፍ 34 ቁጥር 11 ላይ የእግዚአብሔር ቃል እንዲህ ይላል ልጆቼ ልጆች ሆይ ኑ ስሙኝ አያችሁ ልጆች ሆይ ኑ ስሙኝ እግዚአብሔርን መፍራት አስተምራችኋለሁ ይላል ልጆቼ ሆይ ኑ ስሙኝ እግዚአብሔርን መፍራት አስተምራችኋለሁ እግዚአብሔር ብትፈሩት እግዚአብሔር ብትፈልጉት እግዚአብሔር ብትሽት እግዚአብሔርን አዎ የሻ ሁሉ ያገኘዋልና እሱም ይጠግባል እግዚአብሔርን መፍራት አስተምራችኋለሁ በጎውን ዘመን ለማየት የሚወድ ማን ነው ይላል በጎውን ዘመን ለማየት የሚወድ ማን ነው እስቲ አስቡት በጎ ዘመን ማለት እኮ ይሄ ምድራዊ አይደለም በጎ ዘመን ይሄ መሬት አይደለም ደም የሞላበት ግፍ የሞላበት በደም የተጨማለቀ ይህ ምድር አይደለም በጎ ዘመን ማለት በጎ ዘመን ማለት እድሜ ረዝሞላችሁ ንስሐ ገብታችሁ በክርስቶስ ደም ታጥባችሁ የእግዚአብሔር መንግስት ወራሾች የምትሆኑበት ዘመን ማለት ነው በሰው ደም ልብ እጃችሁን ነክራችሁ በኃጢአት ተጨማልቃችሁ ሀጢአት ነግሶባችሁ የምታዩት ይህ ከፎ ዘመን አይደለም በጎ ዘመን በጎውን ዘመን ለማየት የገኝ ማን የሚወድ ማን ነው ይህንን ዘመን ከፈለግ የጽድቅ ስራ ስራ ከኃጢአት መጨማለቅ ውጣ ተወዳለ መልካሙን ዘመን ማየት ተወዳለህ ከእግዚአብሔር ጋር ነግሰህ መኖር ተወዳለህ ከእግዚአብሔር ጋር በፍቅር መኖር ትህን ከክፉ ከልክል ከክፉ ከልክል እስቲ ከንፈሮችን ከሽንገላ አንደበትን ከሽንገላ ከልክል ይላል ኃጢአት የሚያመጣው ይሄ ነው አንደበትን ከክፉ ከልክል ወሬኞች ሀሚተኞች ተሳዳቢዎች ምቀኞች ክፎዎች፣ ክፉ አድራጆች ሽንገላ ይውጡ ይላል ልበ ምላክ ዳዊት አው ከክፉ ሽሽ ከክፉ መልካምንም አድርግ መልካምንም አድርግ ሰላምንም እሻ ፈልጋትም እሷንም ተከተላት ይላል ማናችሁ የሰላም ሰዎች የሰላም ሰዎች እጃችሁን ያነጻችሁ አንደበታችሁን ያነጻችሁ ሰውነታችሁን ከኃጢአት የሰበሰባችሁ በንስሐ የታጠባችሁ እነማን ናችሁ ሰላምን እሻት ሰላም እግዚአብሔር ነው የሰላም አለቃ እግዚአብሔር ነው ሰላምን እሻት ተከተላትም በሰላም መንገድ የምትመላለሱ በሰላም ላይ ልባችሁን ያደረጋችሁ በሰላም ልባችሁን የጠገናችሁ በሰላም አእምሯችሁን ያሳረፋችሁ በሰላም መንገድ ይሄዳችሁ የሰላም ሰዎች ኑ እግዚአብሔርን መፍራት አስተምራችኋለሁ የሰላም ሰዎች አስታራቂዎች ታራቂዎች ይቅርባዮች ሰላምን እሻት ተከተላት የሰላም መንገድ ያመፅ የለበትም። የአመፅ መንገድ ከእግዚአብሔር ጋር ኅብረት የለውም። የእግዚአብሔር ኅብረት የእግዚአብሔር አንድነት የእግዚአብሔር ፍቅር ታገኘዋለህ በእግዚአብሔር ጎዳና አዎ እንዲህ ይላል ሰላምንሻ ተከተላትም የእግዚአብሔር ዐይኖች ይላል የእግዚአብሔር ዐይኖች ወደ ናቸው እጆች ጆሮቹም ወደ ጩኸታቸው ናቸው ሰማችሁ የእግዚአብሔር ዐይኖች ወደ ጻድቃን ጆሮቹም ወደ ጩኸታቸው ናቸውና ስሙ ወገኖቼ ስሙ ወደ ቴዎድሮስ አላለም ወደ ቴዎድሮስ አላለም የእግዚአብሔር ዐይኖች ወደ አቤልና ወደ መሥዋዕቱ ተመለከቱ ይላል አቤል የእግዚአብሔር መንገድ ተከተለ መስዋዕቱንም ተቀበለለት አቤልና የአቤልን መስዋዕት እግዚአብሔር አየው ዛሬ የምትሰዉት መስዋዕት ዛሬ የምትጸልዩት ጸሎት ዛሬ የምትደክሙት ድካም ለምድራዊ ሰው ነው ወይስ ለሰማያዊው ሰው ዛሬ የምትጸልዩት እንዲያሳልፋችሁ የምትፈልጉት ለንስሐ በቅታችሁ የእግዚአሔር መንግስት ለመውረስ ነው ወይስ ቴዎድሮስ ሲመጣ ምድራዊ ንጉሥ ልትሆኑ ነው ምድራዊ ባለስልጣን ልትሆኑን የፈለጋችሁት ወይስ ከክርስቶስ ጋር እንነግሳለን ያለውን የቅዱስ ጳውሎስን ቃል ሰምታችሁ ሰማያዊ ንጉሥ እኛም አብረን መንገስና ዘለዓለማዊ ህይወት አግኝተን መኖር እስቲምረጡ እስቲምረጡ ወገኖቼ ምርጫችሁ የናንተ ነው ህይወትና ሞት በእጃችሁ ላይ አለ አዎ አለ እሽ አንደኛ ዮሐንስ መልእክት ምዕራፍ አምስት ቁጥር አራት አንደኛ ዮሐንስ መልእክት ምራፍ ምዕራፍ አምስት ቁጥር አራት ላይ እንዲህ ይላል ከእግዚአብሔር የተወለደ ሁሉ ዓለምን ያሸንፋል የዓለም ንጉሥ አይደለም የዓለም ንግሥት አይደለም ዓለማዊ ሰው አይደለም እኛ ሰማያዊ ንጉስ መሪ አለን ሰማያዊ ንጉስ አለቃለን ሰማያዊ ንጉስ ደግ ቸር ሀሪ አለን። አዎ ሕያው ነው እንዲህ ኢላል እስቲ ከማን የተወለዳችሁት ከንጉስ ቴዎድሮስ ከማነ የተወለዳችሁ ከአጼ ቴዎድሮስ ከአጼ ዮሐንስ ከአጼ ተክላይማኖት ከአጼ ምኒሊክ ከአጼ ሀይለ ስላሴ ከደርግ ከመለስ ዜናዊ ከዶክተር አብይ ከማን የተወለዳችሁት እናንተ ባለሥልጣኖች ከማን የተወለዳችሁት የማን ልጆች ናችሁ እንግዲህ አስላሳያችሁ አባታችሁን አንደኛ ዮሐንስ መልእክት ምዕራፍ አምስት ቁጥር አራት ከእግዚአብሔር የተወለደ አለምን ያሸንፋል ከዓለም የተወለደ ራሱን ማሸነፍ አቅቶት ሞተዋል ሁሉም እኮምቢ ብለው ነው የሞቱ እስቲ ተመልከቱ አጼ ቴዎድሮስም በገዛጃቸው ሞቱ አጼ ተክለ ሃይማኖትም ከጎጃ ሞተዋል አጼ ዮሐንስም ከትግራይ ሞተዋል አጼ ምንልክም ከሸዋ ሞተዋል አፄ ኃይለ ከሐረር ሞተዋል የደርግ መንግስትም ከሐረር ሞተዋል መንግስቱ ኃይለማርያም ማርያም መለስ ዜናዊም ከትግራይ ዶክተር አብይም ከኦሮሞ ሁሉም ምድራዊ ነው ሰማያዊ ጠፋ ሁሉም ራሱን መግዛት አቃተው አልተሸነፈም ወገኔ ለእግዚአብሔር መሸነፍ ሰማያዊ ያደርጋል የእግዚአብሔርን ስም የሚጠራ ሁሉ ይድናል የእግዚአብሔርን ስም የሚጠራ ሁሉ ይድናል የተሸነፋችሁ ባለሥልጣኖች ከእግዚአብሔር ተወልዳችሁ የተሸነፋችሁ ባለሥልጣኖች እስቲ ራሳችሁን ጠይቁ አሁን ያላችሁት በሕይወት ያላችሁት የሞቱት ሞተዋል የሞቱት ሄደዋል ይቅናቸው እንግዲህ እና አጼ ገብረ መስቀል ይህንን ምድራዊ መንግስት አንፈልግም ብለው ንግስናቸውን ጥለው ገዳም የገቡ እንዴት የታደሉ ናቸው ሌሎቹ ግን እምቢ ብለው በስልጣናቸው በግድ ተወስደዋል አሁንም ያላችሁት በስልጣን ያላችሁት ትወሰዳላችሁ ከእግዚአብሔር ተወልዳችሁ ከሆነ አለምን አሸንፉ ከእግዚአብሔር ተወልዳችሁ ከሆነ ባለስልጣኖቼ ባለስልጣኖች የኢትዮጵያ ባለስልጣን ብቻ አይደለም በአለም ላይ ያላችሁ ባለስልጣን በአውሮፓ በአፍሪካ በአለም በጠቅላላው ያላችሁ ባለስልጣኖች እናንተም ትሞታላችሁ ከእግዚአብሔር ተወልዳችሁ ከሆነ ራሳችሁን አሸንፉ ከእግዚአብሔር የተወለደ አለምን ያሸንፋል እንዲህ ይላል ዓለምን የሚያሸንፈው እምነታችሁ ነው ይላል ዓለምን የሚያሸንፈው እምነታችሁ ነው በማን ያመናችሁት በዚህ ምድራዊ ስልጣን ወይስ በምድራዊ ንክስና ወይስ በሚሞተው በሚመጣው በሚሄደው በሚመጣው የኛ ጌታ የድንግል ማርያም ልጅ አልፋ ኦሜጋ ኢየሱስ ክርስቶስ ሄያው ነው ሞቶ ነበር ሞቼ ነበር አለ ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ አንድ ቁጥር 17 ሞቼ ነበር ተነሳሁ እና ሕያው ነኝ እኖ የመንግሥት ሰማያት መክፈቻ ቁልፍ አለኝ አለ ቁልፍ አለኝ የወገኒ በዚህ ምድር ላይ ባለ ስልጣን ራስህን ሳትገዛ ራስህን ሳታሸንፍ ዓለምን ሳታሸንፍ እንዳትሞት ተጠንቀቅ ወገኔ ተጠንቀቅ ይች ዓለም የኛ አይደለች የእኛ ሰማያዊት ኢየሩሳሌም ሕያው ናት ጻድቃን ይገቡባታል ሰማያዊት ኢየሩሳሌም አለች በሉ እንግዲህ ወገኖቼ ምድራውያን ሳትሆኑ ሰማያውያን እንድትሆኑ ምድራዊ ልደት ሳይሆን ሰማያዊ ልደት እንዲኖራችሁ የመንግስቱ ወራሾች እንድንሆን አምላካችን ይርዳን ንስሐ ገብተን ስጋ ወደሙ ተቀብለን ድሆችን እረርተን አካፍለን አመት ባሉን ደስ ብሎን እንድንውል ልደቱንና ጥምቀቱን በሰላምና በደስታ ከድሆች ጋር እንድናከብር ጥሬ ነው አመሰግናለሁ